ሰላም ውድ ናፊዳር ቲዩብ ቤተሰቦቻችን፣ እንደምን አላችሁ? እንኳን ወደ ቻናላችን በሰላም መጣችሁ። ዛሬ የመጀመሪያ ጊዜያችሁ የሆነ ሰብስክራይብ አድርጋችሁ ቤተሰባችንን ተቀላቀሉ፣ በብዙ አትርፉ እንላለን። ለዛሬ ይዘንላችሁ የመጣ ነው ሚስቴ ከገዛ ወንድሜ ጋር በሚል ታሪኩን ያጋራን የአንድ ቤተሰባችንን እጅግ አስደናቂና ሊሆን ይችላል ብለን የማንጠብቀው ታሪክ በጥበብ አዋስተን አቅርበንላችኋል። አብራችሁን ቆዩ። ለቤተሰቡ የመጀመሪያ ልጅ ስለነበረ ሲያገባ የቀረ ሰው ያለ እስከማይመስል ድረስ በጣም ብዙ ሰው የተገኘበት ደማቅ ሰርግ ተደግቶ ነበር። ያሬድና ቤቲ ረዘም ያለ ባይባልም ጥሩ የፍቅር ጊዜያትን አብረው ካሳለፉ በኋላ ነበር የተጋቡት። ያሬድ በአንድ በታወቀ ትልቅ ኤንጂኦ ውስጥ ይሰራል። ቤቲ ቀደም ብላ ትሰራው የነበረውን የሽያጭ ስራ ከተጋቡ በኋላ ትታ ቤት ውስጥ ነው ያለችው። ሰፋፊ ክፍሎች ያሉት እና ትልቅ ግቢም ያለው ቤት አዲስ አበባ ውስጥ አላቸው። ለዛም ዘመዶቻቸው አብሯቸው እንዲኖሩ፣ እንዲማሩ፣ እንዲሰሩና እነርሱንም እንዲያግዙ ያደርጉ ነበር። የቤቲ እህት ሰብለና የያሬድ ታናሽ ወንድም አንዷለም ከተጋቡ ከትንሽ ጊዜ በኋላ ተቀላቅሏቸው አብረው መኖር ጀመሩ። ቤቲ በቤት ውስጥ በምትሆንበት ጊዜ ከሰብለና ከአንዷለም ጋር የጠበቀ ግንኙነት እየኖራት መጣ። ሰብለ በቤት ውስጥ ስራዎች ታግዛታለች። ወጣ ብላ መዝናናት ስትፈልግም እንዲሁ አብራት ትሄዳለች። የዘጠነኛ ክፍል ተማሪ ናት። አንዷለም ያሬድ በስራው ባህሪ ምክንያት መገኘትና ማድረግ የማይችላቸውን ነገሮች ሁሉ በማድረግ ከጎኗ ነው። ወንድሙ ባመቻቸለት የስራ እድል የራሱን አነስ ያለች ንግድ ጀምሮ ይሰራል። ከያሬድ በተሻለ ጊዜ ስለነበረው አብዛኛውን ቤት ውስጥ ከነ ቤቲ ጋር ነበር የሚያሳልፈው። በዚህ ሁኔታ እንዳሉ የመጀመሪያ ልጃቸውን ቅዱስን ወለዱ። ቅዱስ ያሬድ ከተወለደ በኋላ የቤቱ ድምቀት ሆነ። ቤታቸውም በደስታ ተሞላ። የሱ ስራ ብዙ ፋታ ባይሰጠውና ከጎኗ መሆን ቢያቅተውም ወንድሙ አንዷለም እየተንከባከባት ስለሆነ ምንም ሀሳብ አልገባውም። የስራ ሁኔታውም እለት እለት እየበዛና እያደገ ከፍ ወዳለ የኃላፊነት ቦታ እየተሸጋገረ ሲመጣ ለቤቲ የሚሰጠው ጊዜ በተቃራኒው እየቀነሰ መጣ። ስራ ብቻ ሆነ። ለ15 ቀንም ሆነ ለአንድ ሳምንት ፊልድ የሚሄድበት ጊዜ እየበዛ መጣ። በመጣ ጊዜም ከቤቲ ጋር በሰላም መነጋገር አልፎም መነፋፈቅ ጠፋ። ቤቲ እየወቀሰችውና ጊዜ እየሰጣት እንዳልሆነ እየነገረች ታኮርፏለች። ለእሷም ሆነ ለልጃቸው ለቅዱስ ምንም ግድ የሌለው ስራውን ብቻ የሚል ሰው እየሆነ እንደመጣ ደግማ ደጋግማ ብትነግረውም አስተካክላለሁ ቤቲ ብሎ ለምኖ ይታረቃትና ግን ምንም ሳያሻሽል ይቀራል። እነዚህ ነገሮች እየተለመዱ መጥተው ቤቲም ሰለቻትና መጨቃጨቅ ተወች። ሁለተኛና ሶስተኛ ልጃቸውንም አከታትላ ወልዳ እነርሱን ማሳደግ ጀመረች። ሁለተኛ ልጃቸው ሴት ስትሆን ፌኔት አላት ስሟን። ሶስተኛና የመጨረሻ ልጃቸው ብሩክ ነው። ከእነርሱ ጋር ጊዜ ስታሳልፍ፣ እነርሱን ስትንከባከብ ሰዓቱን ሳታስበው ይሄዳል። ለልጆቹ ምግብ የምትሰራውም ራሷ ነበረች። ሰብለ ሌሎች የቤት ውስጥ ስራዎችን በመስራት ታግዛታለች እንጂ ልጆቿን በተመለከተ ያሉትን ስራዎች በሙሉ ራሷ እየሰራች ትንከባከባቸዋለች። ሶስቱም ልጆቿ በእድሜ ብዙ የሚራራቁ አለመሆናቸው ከባድ ቢያደርግባትም ግን ደስተኛ ናት። ከባሏ ያጣችውን ጊዜና ፍቅር የመለሱላት ይመስል ከእነርሱ ጋር ስትሆን ደስ ይላታል። ጥላቸው ወጥታ እስክትገባ ልቧ እንደተንጠለጠለ ነው። የቤት ውስጥ አስቤዛና ሌሎች ነገሮችን ለመግዛት ሁሌም ከአንዷለም ጋር ነው የምትሄደው። በየሳምንቱ የተመደበ ቀን አላቸው። ለሳምንቱ የሚያስፈልጋትን ሁሉ በመኪና ሞልታ ቤት አድርሷት መልሶ ወደ ስራው ይሄዳል። የወንድሙን ኃላፊነት በሙሉ እየተወጣ ነው። እሱ ኑሮ ማድረግ ባለመቻሉ ቤቲ ሁሌም ቅር እንደተሰኘች ነበር። አሁን ግን ሁሉንም ነገር ትታለች። በፍጹም ቅር አይላትም። የእሷ ደስታ ልጆቿ ብቻ ሆኗል። ያሬድ ቤቱ በልጆች በመሞላቱና
ቤቲ ከምን ጊዜውም በላይ ደስተኛ ሆና ስላያት እሱም ደስ ብሎታል። ስለ ስራው ጊዜ ስላለመስጠቱ እያነሳች መጨቃጨቅ ስላቆመች ተረድታኝ ነው ብሎ እያሰበ ደስ ብሎታል። ወደ ቤቱ ሲገባ ከሁሉም መጨረሻ ስለሆነ ሁሉም ተሰብስቦ እየተሳሳቀ ነው የሚጠብቀው። አንዷለም እነርሱ ጋር አምሽቶ ለመተኛት ነው ወደ ክፍሉ የሚገባው። ልጆቹ ከእርሱ ጋር ሲስቁና ሲጫወቱ አንዳንዴ ያሬድ ቅር ይለዋል፣ ይቀናበታል። የእሱን ያህል እንኳን ቀረቤታ የለውም። ሲወጣና ሲገባ ከመሳም ያለፈ ነገር የለውም። ስራውን ይወደዋል። ጎበዝና ታታሪ በመሆኑም እያደር እያደገ መሆኑ ደግሞ ያስደስቷል። የሚሰራበት ኤንጂኦ ሴቶችና ህጻናት ላይ በተለይም ከአዲስ አበባ ውጪ በገጠር ያሉትን መርዳትንና ማገዝን አላማው አድርጎ የሚሰራ ነው። እገዛው በገንዘብ ብቻ ሳይሆን ራሳቸውን እንዲችሉ፣ እንዲሰሩ እንዲሁም እንዲማሩ የሚያደርግ ነው። ብዙ ሴቶች እድሉን አግኝተው ሲጠቀሙና ሲለወጡ ሲያይ ደስ ይለዋል። በማህበረሰባችን ያለው ሴት ልጅ እንዳትማር እና እንዳትሰራ የሚያደርግ ጎጂ ባህልን መዋጋትና ግንዛቤ መፍጠር በስራው ከሚገጥሙት ዋነኛ ፈተናዎች አንዱ ነው። ቢሆንም ግን የተቻለውን ሁሉ ለስራው ሰጥቶ የሚሰራ ጎበዝ ሰራተኛ ነው። ቤቲም ይህን አላማውን ተረድታ መጨቃጨቅ ስለተወች ደስ ብሎታል። በህይወቱ በብዙ እንደተባረከ ይሰማዋል። ወንድሙ ከጎኑ ሆኖ እያገዘው በመሆኑ፣ የምትረዳ ሚስት ስላለው፣ የቆንጆ ቆንጆ ልጆች አባት በመሆኑ፣ በስራው የብዙ ሴቶችንና ህጻናትን ህይወት የተሻለ በማድረጉ ሁሌም እድለኛነት ይሰማዋል። በዚህ ሁኔታ ህይወታቸውን እየቀጠለ እንዳለ የስራ ሁኔታው ከጊዜ ወደ ጊዜ እሱን የማይፈልግ እየሆነና ረጅሙን ጊዜ እቤት ማሳለፍ የሚችልበት እድል ተፈጠረለት። ይህ ሲሆን ታዲያ የመጀመሪያ ልጃቸው ቅዱስ 17 ዓመት ሞልቶት ነበር። ፌኔትና ብሩክም 15 እና 13 ዓመት እድሜያቸው ላይ ነበሩ። ቤት ብዙ ጊዜ ማሳለፍ በሚጀምርበት ጊዜ ልጆቹን ይበልጥ ለመቅረብ ቢሞክርም እንደ አዲስ ሰው ነበር የሚያዩት። በሚፈልገው ደረጃ ሊቀርቡት ይቅርና እንደ እንግዳ ሰው ይመለከቱት ጀመር። ከዚህ ቀደም ከሰላምታ አልፎ አልፎ አብሮ ከመብላት ለበዓልም ሰብሰብ ብሎ ከማክበር ባለፈ ስለ ትምህርት ከመጠያየቅም ውጪ ከልጆች ጋር ጊዜ አሳልፎ አያውቅም። ወንድሙ አንዷለም ሁሌም አብሯቸው ነበረ። በእያንዳንዱ የእድገት ደረጃቸው ሁሉ አብሯቸው ከመኖሩ በተጨማሪ እንደ ጓደኛም የሚቀርቡት ነበረ። ያሬድ ይህንን ሲያይ ልጆቹ እሱንም በዛ መልክ እንዲቀርቡት በጣም ፈለገ። አንዷለም ይህን ሁሉ ጊዜ ራሱን ችሎ ከቤት መውጣት ስላልቻለ ሳይሆን ስላልፈለገ አብሯቸው ነበር የሚኖረው። ያሬድ ቤት በመጣ ቁጥር እንዲያገባና ልጆች እንዲወልድ ቢመክረው እስካሁን ሳያገባና ሳይወልድ አብሯቸው ይኖራል። አሁን ግን ያሬድ ቤት መዋል ሲያበዛ እንደ ቀድሞ ከልጆቹ ጋር ጊዜ ማሳለፍን ከቀን ወደ ቀን እየቀነሰ መጣ። ምክንያቱም ከልጆቹ ጋር ያለው ቀረቤታ ያሬድን እንደሚያስቀናው ስለነገረው ነበረ። ልጆች አንተን ለምደውሃል፣ እኔንም እንዲለምዱኝና እንዲቀርቡኝ ደግሞ ጊዜ ያስፈልጋቸዋል። ያን ለማድረግ እባክን እስኪ ትንሽ ጊዜ እንደ ድሮ በቃ ከነሱ ጋር መሆን ቀንስ፣ እኔን ይዛን ይቀርቡኛል ብሎ በግልጽ አስረድቶታል። እውነቱን ነበር። እንደ ቤተሰብ የቤተሰብ ጊዜን እንዲያሳልፉ እድሉን ሊሰጣቸው ይገባል። አንዷለም የራሱን ቤተሰብ መመስረትና መኖር ባለበት እድሜው ላይ ሆኖ ከወንድሙ ቤተሰቦች ጋር አብሮ መኖሩ ተገቢ እንዳልሆነ ያውቃል። ለዛም የግድ መወሰን ያለበት ጊዜ ላይ መድረሱ አሳሰበው። ውሳኔው እሱን ብቻ የሚመለከት አልነበረም፣ እጅጉን የተወሳሰበ ነገር ነው። ያሬድ ለቤተሰቡ ጊዜ መስጠቱ ይበልጥ ደስታቸውን እንዲጨምር ያደርጋል ብሎ ቢያስብም የገጠመው ግን እንደዛ አልነበረም። ከቀን ወደ ቀን ደስታ እያራቃቸውና ቤቱም ሀዘን እየሞላበት መጣ። ግራ ገባው። ከቤቲ ጀምሮ ሁሉም ልጆቹ ከእሱ ጋር ጊዜ ማሳለፍ ያስደሰታቸው ለተወሰኑ ቀናት ብቻ ነበር። ከዛ በሰበብ አስባቡ መጨቃጨቅና መጣላት ጀመሩ። በተለይ ቤቲ
በሆነውም ባልሆነውም ማኩረፍና መጨቃጨቅ ጀመረች። እሷ እንደዚህ ስትሆን ልጆቹም አብረው ያኮርፉ ነበረ። አንዳንዴ ምን እንደተፈጠረ እንኳን ሳያውቅ ይቅርታ እየጠየቀ መታረቅ የዕለት ተዕለት ስራ ሆነ። ለአንዱ አለም በነገረው መሰረት ምንም እንኳን ቤታቸውን ለቆ ባይሄድም ራሱን በስራ ቢዝ እያደረገ ጠዋት ወጥቶ ማታ ነበር የሚመጣው። ላለፉት 17 እና ከዛ በላይ የሚሆኑ አመታት ለአንድም ቀን ሳያያቸው ውሎ አድሮ የማያውቀውን የወንድሙን ልጆችና ቤቲን ሳያገኝ ውሎ ማደሩ መልመድ አቅቶት ነበር። ነገር ግን ወንድሙ በግልጽ የነገረው ነገርም ስለሆነ መሳቅ መጫወቱ ቢቀር እንኳን አይናቸውን ልየው እያለ አልፎ አልፎ ማታ ማታ ለራት በሚሰበሰቡበት ሰዓት መጡ ሰላም ብሏቸው ብዙም ሳይቆይ ወደ ቤቱ ይገባል። አቤት እንዴት እንደሚናፍቁት! ገና ሲመጣ ሲያዩት ሮጦ ይጠመጠሙበታል። ለትንሽ ደቂቃም ቢሆን ቤቱ በደስታ ይሞላል። ከጊዜ ወደ ጊዜ ይለመዳል ብሎ ቢያስብም ይበልጡኑ በጣም እየከበደው ተቸገረ። ያሬድ እየሆነ ያለው ነገር በሙሉ ግራ ገባው። ቤት ውስጥ እያለ እየኖረ ግን የማያውቃቸው ብዙ ሰዎች ያሉ ያህል ተሰማው። ከባለቤቱ ቤቲ ጀምሮ ልጆቹ ፍጹም እንግዳ ሆኑበት። ታናሽ ወንድሙ አንዱ አለም ሳይቀር አኩራፊና ነጭናጫ ሆኖ አገኘው። በፍጹም እንደዚህ አልነበረም። በጊዜ ሂደት ያው ለምዷለው ብሎ ቢያስብም በማስተዋል በትዕግስት ለማለፍ ለራሱ ቃል ቢገባ የሚቻል አልሆነም። በሁሉ ነገር ግራ ተጋባ። ልጆቹን በየተራ በየቀኑ ጊዜ መስጠትና ከነርሱ ጋር ማሳለፍ ጀመረ። ቀላል አልነበረም። ከነርሱ የሚጠብቀውና የሚያገኘው ነገር እጅጉን የተራራቀ ነበር። የትልልቅ ሰዎች ሀሳብና ወሬ ሲያወሩ ይገርመዋል። እሱ እንደሚያስባቸው ትንንሽ ልጆች አስተሳሰብ ሳያገኝ ሲቀር ይደነግጣል። ድንጋጤውን ተቋቁሞ እንደ ጓደኛ ለመሆኑ የሚሉትን ሁሉ ሳይሰለች መስማትና ማዳመጥ እናም ሀሳብ መስጠት ጀመረ። ሁሉም ልጆቹ በትምህርት ጎበዞች ነበሩ። እድሜ ለአንዱ አለም ቅዱስን ጥሩ አድርጎ መሰረት አስይዞት ስለነበረ እሱም ታናናሾቹን አግዟቸው ሁሉም አሁን በትምህርታቸው የሚመሰከርላቸው ጎበዞች ናቸው። እንደ ጓደኛ ለመቅረብ የጀመረው ከታላቅየው ከቅዱስ ነበረ። ምክንያቱም እሱ ታላቅ ስለሆነ ታናናሾቹ ፌኔት እና ብሩክ እሱ የሚያደርገውን ያደርጋሉ ብሎ ስላመነም ነበረ። ድንገት ሊቀርባቸው መሞከሩ ትንሽ ግራ አሰኝቷቸዋል። እንደ አባት የሚያዩትና የሚወዱት አጎታቸው አንዱ አለም እንደ በፊቱ እያገኙት አለመሆኑ ደግሞ አስደብሯቸዋል። አባታቸው ያሬድ የሁሉንም ፍላጎት ስራዬ ብሎ እያጠና ሰርፕራይዝ ስጦታዎችንም መሄድ የሚፈልጓቸው ቦታዎችም ይዟቸው መሄድና ቤት ውስጥም አብሯቸው መጫወት ጀመረ። እያደርም ከልጆቹ ጋር እየተግባባና እነርሱም ደስተኛ እየሆኑ መጡ። ትምህርት ቤት ሳይቀር እንዲያመጣቸው ይጠይቁት ጀመረ። እሱም የስራ ሰዓቱን እያመቻቸ ባሉት ሰዓት ተገኝቶ ከትምህርት ቤት ያመጣቸው ጀመር። ከቤቲ ጋር ግን ምንም የሚለወጥ ነገር አልኖራለ። ልጆቹ አብረውት ሲሆኑ ደስ ሲላቸው አይታ እሷም የምትደሰት መስሎት ነበረ። ግራ ገባውና እናውራ ብሎ ውጪ ይዟት ወጥቶ ተነጋገሩ። ብዙ ጊዜ እንደዚህ አያደርግም። ስራ ስራውን ሲል ሚስቱንና ልጆቹን ትቷቸው ነበረ። ወጥቶ እራት መብላት፣ አብሮ መዝናናት ምን ያህል ፍቅርን እንደሚያደምቁ አልገባውም፣ አለም ደግሞ ረስቶታል። ተነጋገሩ። ምን ሆና እንደሆነ ችግር ካለም እንድትነግረው ጠየቃት። ምንም ችግር እንደሌለ ብትነግረውም አልተዋጠለትም። ደስተኛ እንዳልሆንሽ በጣም ያስታውቃል። ቆይ ለምንድን ነው? ምንድን ነው የጎደለው? አላት መልሱ። ከዚህ በላይ ዝም ብላ መቆየት አልቻለችም። ይህን ጥያቄ ለመጠየቅ በጣም ዘገየ። ቆይ እስካሁን የት ነበርክ? አሁን ድንገት መጥተህ ለምን የማለት መብት ያለ ይመስላል? ለእኛ እኮ አንተ እንደሌለህ እንዲሰማን አድርገህን ነው የኖር ነው። ብር ከመስጠት ውጪ መቼ ነው ጊዜ ሰጥተህን የምታውቀው? ልጆችን ራሱ እኮ አታውቃቸውም። ልንገራል? አታውቃቸውም። እስኪ ራስክ ንገረኝ። ቅዱሴ ምን አይነት ልጅ ነው? ፌኔትስ? እሺ ብሩኬስ? ምን ያህል ታውቃቸዋለህ? ምንድነው የሚያስደስታቸው? ምንስ አይወዱም? ሲታመሙስ ያለውን ስሜት ታውቀዋለህ? ለመሆኑ በጭንቀት ልትሞት መስሎስ ያውቃል?
ይህን ሁሉ ጊዜ ስንፈልግህ አግኝተንህ አናውቅም። ለአንተ የሚበልጥብህ ነገር ስራና ስራ ብቻ ነው። በፈለግኩ ጊዜ ሁሉ ስራህን አስበልጠክ አንድም ቀን አግኝቼ አላውቅም። እኔና ልጆቼንን ለብቻችን ሁሉንም የተወጣ ነው። ለመኖር ገንዘብ ብቻ በቂ እንዳልሆነ ገና አልገባህም። ለልጆቼ ከሚያስፈልገው ቁስ በላይ አባት ይፈልጉ ነበር። አባት ይገባሃል? ልክ ጓደኞቻቸውን በእረፍት ቀናት እንደሚያዝናኗቸው፣ ከትምህርት ቤት መጥተው እንደሚወስዷቸው፣ ሲታመሙ ሐኪም ቤት እንደሚያደርሷቸው አይነት አባት ይፈልጉ ነበር። በጠየቁኝ ጊዜ ሁሉ ያን ማድረግ እንደማትችል ለመንገር የተጨነኩትን ጭንቀት አስበኸዋል? አባታቸው የሚፈልጉትን አይነት ባለመሆኑ ሐዘን እንዳይሰማቸው ማድረግ ቀላል ይመስላል? ብዙ ጊዜ ነግሬ መሻሻል ባለመቻል ይህንን ሁሉ ህመም ችዬ ልጆቼን ለዚህ ማድረስ እንዴት እንደሚያም ይገባሃል? እያለች የጥያቄ ማት አወረደችበት። የሚመልሰው ሳይኖር ጥቂት ቆየ። ግን አሁን እኮ አለው ያልሽውን ሁሉ ማድረግ እችላለሁ። የስራዬን ባህሪ እኮ ቤትዬ በደንብ ታውቂዋለሽ። ለስንት ሰው መፍትሄ እየሰጠው እንደሆነ ይገባሻል። አውቃለሁ እሱን። ግን አሁን አብቅቷል። አሁን ደስተኛ መሆን እንችላለን። በፈለግሽኝ ሁሉ አለው አላት፣ እጇን ለመያዝ እየሞከረ። ከዚህ በላይ መቋቋም አልችልም፣ ፍቺ ይፈልጋለሁ ብላው ተነስታ ወጣች። የሰማው ነገር አልገባውም። ማለት ፍቺ ብሎ እየሮጠ ተከተላትና፣ ምን አልሽኝ ቤትዬ? ያሬድ፣ ከዚህ በላይ አብረን መኖር አንችልም፣ የግድ መለያየት አለብን፣ ለሁላችንም ስል ነው አለችው። አልተሳሳተም ነበር፣ በትክክል ነው የሰማው። ፍቺ ይፈልጋለሁ ነው ያለችው። ለምን? ቆይ ቤትዬ፣ ለምን አላት። እዛው መንገድ ላይ እንደቆሙ ምንም መናገር አልቻለችም። ሮጣ ጥላው ሄደች። እንዳልተከተላት ስታረጋግጥ አንዷለም ጋር ደወለች እና ተገናኙ። እሺ ቆይ ምን እናድርግ? እስከ መቼ ነው እውነቱን የምንደብቀው? እያለች ማልቀስ ጀመረች። ጠጋ ብሎ አቀፋትና ቀና አድርጓት፣ ቤትዬ አሁን ያበቃል፣ በቃ አሁን ያበቃል አላት። ያሬድ ያልጠበቀውን ነገር ስለሰማ በጣም ግራ ተጋብቶ በቆመበት ብዙ ቆየ። ለፍቺ የሚያደርስ በመሀላቸው የተፈጠረ ነገር አለ ብሎ አላሰበም ነበር። ለማስታወስ ሞከረ፣ ግን ምንም ነገር ሊያገኝ አልቻለም። ወደ ቤቱ ሄደ፣ በቤቱ ግን ማንንም ሊያገኝ አልቻለም። የራሷንና የልጆቹን ልብስ ሰብስባ ልጆቹን ይዛ ከቤቱ ትወጣለች። ወንድሙ አንዷለምም አልነበረም። በንዴት ሲጠጣ አምሽቶ መጣ። ምናልባት ጎረቤት ስትሄድ ያዩት ሰዎች ካሉ ብሎ በዛ በማታ ቢያንኳኳም የሚከፍትለት አላገኘም። እንዲሁ ሲንቆራጠጥ ሊነጋ አካባቢ እንቅልፍ ወሰደው። በማግስቱ ይመጣሉ ብሎ ቢጠብቅም ወንድሙም እሷም አልተመለሱም። ግራ ገባው። የአንዷለምም ስልክ አይሰራም። ድንገተኛ መገጣጠም ነው ብሎ ሊያልፈው አልቻለም። ይህን እያሰበ ጎረቤታቸው ወይዘሮ ዝናሽ ቤት ሄደ። ተከፍቶለት ገባ። ከሰፈሩ ሰው ሁሉ እንደሳቸው የሚቀርቡት ሰው አልነበረም። ቤት ገብቶ ከተቀመጠ በኋላ የሆነውን ነገራቸው። አየኔ ልጅ፣ እንደው ምንድን ነው የገጠመ? እንደው ምን አይነት እርግማን ነው? ጆሮ ለባለቤቱ ባዳ ነው የሚባለው እውነት መሆኑን ይኸው ዛሬ አወቅኩ። አየኔ ልጅ አሉ አዳምጠው ሲያበቁ። እንዴት እማማ ዝናሽ፣ ምን ለማለት ፈልገው ነው አላቸው። ጭንቀታቸው ከፊታቸው እንዳይታይ እየጣሩ ዝም ብለው ቆዩ። እስኪ ለማንኛውም ቁርሳችንን እንብላ ብለው መልሱን ሳይጠብቁ ወደ ጓዳ ገብተው የሻይ ዕቃ ይዘው መጡ። ቀጥላም ሰራተኛቸው ፀሐይ ትኩስ ፍርፍር ይዛ መጣች። ልቡ ቢንጠለጠልም ወይዘሮ ዝናሽ ጋር ምግብ ቀርቦ አለመብላት እንደማይቻል ስለሚያውቅ ምንም ሳይናገር ቁርሱን መብላት ጀመረ።
የማታው መጠጥ ሆዱን ባዶ አድርጎት ስለነበረ ጣፋጩን የወይዘሮ ዝናሽን ፍርፍር ጥርግ አድርጎ ሻዩን በላዩ ላይ ጠጣበት። ከቁርስ በኋላ ወይዘሮ ዝናሽ የጀመሩትን ለመቀጠል ማሟሟቅ ጀመሩ። እና እስካሁን የት እንደሄዱ በቃ ምንም ፍንጭም የለም አሉት። ቤተሰብ ጋር ትሄዳለች ብዬ ያሰብኩበት ሁሉ ደወልኩ፣ ምንም የለም የለችም ነው የሚሉኝ። እማማ ዝናሽ እንዲህ አምርራ ጥላኝ ሄዳ ስለማታውቅ እርግጠኛ ሆኜ እገሌ ጋ ናት የምለው ሰው የለኝም። ኧረ በጭንቀት መሞቴ ነው አለ አገጩን በእጁ ደግፎ። እንደው ያሬድዬ፣ እንደው ምንም አላውቅም ነው የምትለኝ? ግን እንደው ምን ያለ የጨነቀ ነገር ነው? እንደው ስለ ቤቴና ስለ አንዱ አለም በሰፈሩ የሚወራውን እንደው ሰምተህም አታውቅም እንደው ጭራሽም አሉት ከብዙ ጭንቀት በኋላ። ምን ሊሉት እንደሆነ ገምቶ ፈራ። ቀጥሎ ምንም እንዳይነገሩን ተመኘ። ወንድሙን ከቤቲ ጋር ሊያገናኝ የሚችለው ብቸኛ ጉዳይ የእሱ ወንድምነት እንደሆነ ለራሱ ነገረው። አትፍራ፣ ምንም የለም ብሎ ራሱን ለማበርታት ሞከረ፣ ግን አልሆነም። ያሬድዬ በድብቅ ግንኙነት እንዳላቸው ሰፈሩ አውቆ አውርቶ የጨረሰው ጉዳይ እኮ ነው። አሁንም ፍቺ ከጠየቀች እንደው ከዚህ ሌላ ምንም ምክንያት የላትም ብለው የተጨነቁበትን እውነት አፈረጡት። እንደ እብድ እየጮኸና እየዛትህ ከወይዘሮ ዝናሽ ቤት ወጣ። ሊይዙት ሊያስይዙት ቢሞክሩም እየገፈታተረ ወጥቶ ወደ ቤቱ ገባ። ተከትለውት ገቡ። የት እንዳሉ የማያውቀውን በህይወቱ የቀለዱበትን የካዱትን ሚስቱንና ወንድሙን እየተሳደበ ከወዲያ ወዲህ መንቆራጠጥ ጀመረ። ወይዘሮ ዝናሽ አንድ ነገር እንዳያደርግ እያሉ ስርስሩ እየተከተሉ ልጄ ባክህ ተረጋጋ፣ እንደው ባክህን፣ እንደው በአማላጅቷ፣ እንደው በድንግል ማርያም የመላእክቶችን ስም ሁሉ እየጠሩ ይለምኑት ጀመረ። ከብዙ ቆይታ በኋላ ቤተሰቦቹ ተጠርተው መጥተው ይዘውት ወደ እናቱ ቤት ሄዱ። መረጋጋት ግን አልቻለም። በፍጹም አስቦት የማያውቀው ነገር ነበር። ለሰሚም ግራ ነው። ብዙ ጊዜ በዚህ ሁኔታ ከቆየ በኋላ ልጆቹ የእሱ ሊሆኑም ላይሆኑም ይችላሉ በሚል ቤተሰቦቹ እንዲያስመረምርና ፍቺም እንዲያደርግ ጉዳያቸው በሽማግሌ ተያዘ። አንዱ አለምና ቤቲም ከተደበቁበት ወጥተው የሽምግልና ቀን ተቆረጠ። የሚዋደዱ ወንድማማቾች በማንም አይድረስ በሚያስብል እጅጉን በሚያስጠላ ታሪክ ጠላት ሆኖ ተገኙ። ተዋደውና ተፋቅረው የተጋቡ ባለትዳሮች መጨረሻ ለጠላትም የማይመኙት ሆነ። ያሬድ ባልነበረበት ጊዜ ሁሉ ከጎኗ እየሆነ እና በሚያስፈልገው ሁሉ ሲያግዛት፣ ከቀን ወደ ቀን ቀረቤታቸው እየጨመረ መጡ። እንደ ዘመድ መተያየት ትተው በድብቅ ፍቅር ጀመሩ። ከባለቤቷ ያጣችውን ጊዜና ፍቅር ከወንድሟ አገኘች። ህይወቷ ሙሉ የሆነ ያህል ተሰማት። እያደር ያሬድ ስራ ስራውን ማለት የሚያበሳጫት ሳይሆን የሚያስደስታት ሆነ። ከአንዱ አለም ጋር እንደፈለገች ለመሆን ተመቻት። እናም ለዛሬዋ ቀን በቁ። ተደብቆ የሚቀር የለምና ቢዘገይም እውነት መውጣቱ አይቀርምና በምርመራውም ሁለተኛና ሶስተኛ የሆኑት ልጆቿ ፌኔትና ብሩክ የአንዱ አለም መሆናቸው ተረጋገጠ። የመጀመሪያ ልጁ ቅዱስን እሱ እንዲያሳድግ ተወስኖ ተፋቱ። በህይወት የሚሰሩ ስህተቶች ዋጋቸው በየዕለቱ እጥፍ እየሆነ ምንም ባላጠፉ ሰዎች ላይም ጭምር እዳ ይሆናል። በአንዱ ጥፋት ሌላው ይከፍላል፣ ለአንዱ ማግኘት ሌላው ያጣል። ያም ሆኖ መኖር አያቁምም፣ ህይወት ይቀጥላል። የታመመ ልብን የቆሰለን አንጀት እንደያዙ መኖር ይቀጥላል። ለአንድም ቀን እንኳን ሳይቆም ከዚህ ሁሉ ጉድ በኋላም አሁን ህይወት ይቀጥላል። ውድ የናፊዳር ቲዩብ ቤተሰቦቻችን እስካሁን አብራችሁን ስለቆያችሁ ታሪኩንም ስለተከታተላችሁን በጣም እናመሰግናለን። ከታሪኩ ምን ተማራችሁ? እንዲሁም አይነት አለ እንዳላችሁ እርግጠኞች ነን፣ ግን የተማራችሁትን ነገር ያገኛችሁትን ቁም ነገር በኮሜንት ሴክሽን ላይ አስፍሩልን፣ ሀሳባችሁን አጋሩን። ውድ ናፊዳር ቲዩብ ቤተሰቦቻችን እጅጉን የሚያስገርሙ
ለማመን የሚከብዱ የተለያዩ ታሪኮች እንዳሉ እናምናለን እናውቃለን። የኔም ታሪክ ቢነገር ሌሎች ይማሩበታል የምትሉ በተለያዩ አማራጮች ማለትም በፌስቡክ የናፊዳር ቲዩብ ገጻችን፣ በቴሌግራምም እንዲሁ የናፊዳር ቲዩብ ቻናል ላይ ልትልኩልን ትችላላችሁ። እኛ በጥበብ አዋስተን ሌሎች እንዲማሩበት እናደርጋለን። ውድ ቤተሰቦቻችን ታሪኩን ከወደዳችሁት ለሌሎች ሼር ማድረግ ላይክ ማድረግም እንዲሁ አትርሱ። ዛሬ የመጀመሪያ ጊዜያችሁ የሆነ ይሄንን ቤተሰብ ሰብስክራይብ በማድረግ እንድትቀላቀሉ ጥሪያችንን እናስተላልፋለን። በቀጣይ በሌላ ቪዲዮስ ከመንገናኝ ድረስ ሰላም ቆዩ።